ኢትዮጵስዬ ወይ አንዴዬ እንግዲህ አንዲት ልጅ አምጥተሽልኛል እዚህ ኢትዮጵስ ቤት እንድትኖር በጣም ደስ ትላለች ልጆች ይወዷታል ዛሬ ደግሞ ከኔ ጋር ቤት ውስጥ ልንኑል ነው ልትኑል አንድ ላይ አዎ ልጅሽቱን ብለሽኛል አዎ ለከራሽ እሺ ኢትዮጵስዬ አሁን ከሷ ጋር እንዴት እንደምንኑል እንግዲህ ምግብ ሰራላታለሁ ብያለሁ ከዛ በፊት ግን አጠገቤ ቆንጆ ቆንጆ ልጆች አሉ እንተዋወቃቸው ማን ልበል ስምሽን አብሳላት አብሳላት ማን ሰለሞን አብሳላት ሰለሞን አብሳላት ክረምቱ እንዴት ነው አሪፍ ነው ምን ያደረክሽ ነው እስኪ ያሳለፍሻለሽ እየነበብኩ እያጠናው አድለሽ ተብ በጣም በጣም አብሳላትዬ እስኪ በጣም የምትወጁ ምግብ ምንድነው ፍርፍር ፍርፍር ነው የምትወጁ እሺ የማትወጁ ምግብ አለ እንዴ የለም ኢትዮጵስ ያጨብጭብላት ሁሉንም ምግብ ትወዳለች ካሙዱዬ ጧት ምንድነው የበላኸው ፍርፍር እሺ እቺ ማናት ኦፒስ ኦፒስ ናት ኦፒስ ምን አርጉ ትላለች ምን ትላለች ተረት ተረት ትላለች አይደለ ማን ነው ስምህ አምኖናል እሺ አምኖናል በጣም የምትወደው ምግብ ምንድነው ዱባ ዱባ ይወዳል ኢትዮጵስዬ አጨብጭብለት የማትወደው ምግብ አለ እንዴ እ ምንድነው ጎመን ጎመን አይወድም ግን ኢትዮጵስዬ ሁሉንም ምግብ የሚወድ ልጅ አይደለ ሁሉንም ምግብ የሚበላ ልጅ በጣም ደስ ይለኛል ዱባ በጣም ነው የሚወደው ጎመን ግን አልበላም ይላል ስለዚህ ጎመንን መውደድ እንዳለበት ንገሪ ልክ ነሽ ሁሌም ጎመን ስንበላ አንካራ እንሆናለን በቃ ክበላላት አልካውን በኋላ ጎበዝ እሺ ኢትዮጵስዬ እንግዲህ አሁን ከሹሺ ጋር እንዴት እንደሆነ ቆይታችን ከዚህ ቀጥሎ እንከታተላለን ተመልሰን እንመጣለን ወደ ዝግጅቱ ሹሺ እንዴት ጎበዝ ናት ከቀድም ጀምሮ እየሳለች ነው እቲ በጣም ጎበዝ ሹሺ ወይ ማሚዬ በጣም ጎበዝ ከቀድም ጀምሮ ቀና ሳቲ እንዴ ለበሆኑ ምን እየሳልሽ ነው አዎ በጣም ብዙ አበባ ሳለው ጎጆ ቤት ሳልክ በኋላ አባቢን ስለዋለው ማሚ አንቺ ነው ስለሻለሽ እሺ በጣም ደስ ይለኛል የኔ ልጅ እሺ ማሚዬ ደሞ ሹሺ እኔ ማነቦ ታሪክ በጣም ደስ ይላልና በኋላ ላይ እነግርሻለሁ እነት ማሚ አዎ ታዲ ግን ተለት ተለት ነው ማሚ አረ አይደለም እነተኛ ታሪክ የአና ፍራንክ በጣም ደስ የሚል ታሪክ እሺ ማሚ አመሰግናለሁ ሲዬ ልጨርሳ ችግር የለውም እሺ ማሚ ወይ ልጄ ከቀድም ጀምሮ እየሳለች ነው ምግብም አላመጣሁላትም ሹሺ የኔ ልጅ በቃ ይኸው ቆንጆ ቂጣ ፍርፍር እንደው እስካሁን ድረስ እሺ አንድ ቂጣ በላለው እንዴ እንዴ ቂጣ ፍርፍር አበላም አፈልግም አበላም ብዬ እኔ አበላም እኔ ጎበዝ ብዬ እኔ አበላም ይላል በኋላ ተረት አነብልሻለሁ አፈልግም ውሰጁ እቺን ልጅ አሁን እቺን ቂጣ ፍርፍር እኔ አበላም አላለውሽም እንዴ ማሚ እኔ አሁን ቂጣ በላለው እንዴ እንዴ በጣም ቆንጆ ተደርጎ የተሰራ እንቁላል ይላል እንቁላል እንደደቡ እኔ ናበለማ ቢውዘተላ እኔ ናበለማ ነውሽ አውሶ እንዲ ማለት እንዲ ማለት አረ ተይ እንቁላል ጥሩ ምግብ ነው በ አንቺ ልጅ ሳታሰቃይን ታታሰቃይ እኔ ናበለማ ነውሽ አበለም በቃ ለፖፒ ነው የማይበላ ልጅ እኮ ኢትዮጵያ ሳትወድም አበላም እኔ እንንም አበላም እንንም አበላም አፈልግም እኔ የምፈልገው ስለሌለ ነው እንዲ ፒጣዬ ያ ሁሉ የምትወጂው አባትሽ የሚያጎርስሽ ጭራሽ ማሚ እንንም አበላው ማሚ ሻውን ሻውን ይበላል እንዴ ማሚ እንደዚህ ይደረጋል አበላል
አበላ አበላ ምን ይልል በላችሁ ምን ይልጥ ነው አበላም ይሄንንም አበላም ይሄንንም አበላም ይሄንንም አበላም እኔ ፈልገው ይሄንን ነው እኔ ገና አባቢል ስለው ነው ጀመራ ምን ይልጥ ያላ ምን እንደነ አበላም ማለውሽ ማሚ እንዴ ለምን አትቸግሪኝ ልጅ ነው የምትወጂው አራ አትቸግሪኝ በቃ አበላም አበላም እንዴት ሰው ምግብ ይጣላል? እንዴት ምግብ ይጣላል ሰው? አንደኛ ነገር የሰው ድካም እንኳን አይታይሽ። አንድ ምግብ መስራት ሲገባኝ ሶስት ምግብ ሰርቼ ነው የመጣሁት። አበላም አለውሽ እኔ ማሚ እንዴ? እኔ ምን ያለግልኛል? እኔ አበላ አፈልግም። ወጆጁ ዲቪ አበላም አለው እኔ እንዴ? እዛ ታዩ በቃ ተውኩ። እሺ ኢትዮጵስ አንዲ እንዴ? ሹሹ ኢትዮጵስም አንዲ ምንም እንዴ? እንደው እቺ ልጅ ደውይ እግዚአብሔር ይመጣሽ። ውይ ቡቻቻ መጣል እንዴ? ምን እግር ጣለ ዛሬ? አው ኢትዮጵስ ቀጥራይ ነበር ዛሬ የሆነ ቦታ ወስዳለሁ ብለ በቃ ለዛ ተዘጋጅቻለሁ። ይመጣልሽ ግን ቡቻቻ ቆርስ በልታል እንዴ? አልበለውም። እንቁላልና ቂጣ ፍርፍር ትወዳለህ? በጣም ነው የምወደው። እንቁላልም ቂጣም በጣም ነው የምወደው። አይገርምም? ኢትዮጵስ ለምን እንደምትወደው አሁን አውቄያለሁ። ምግብ መብላት የሚወድ ልጅ በጣም ነው የምትወደው። ሹሹዬ ምግብ መብላት አትፈልጊም አይደለ? ነይ በቃ ችግር የለውም፣ ሂጂ ከልጆቹ ጋር ተጫወች። እኔ በጣም ነው የምወደው እንቁላል። ምንም አይነት ምግብ ብታቀርቡልኝ ጥርግ አድርጌ ነው የምበላው። እጄን ታጥቤ መምጣት አለብኝ። ቶሎ ብዬ እጄን ታጥብ። የመታጠብ ጊዜ። እንቁላልና ቂጣ ፍርፍር እንዴት ይጠላል? ያችሁ ሺ ቆይ ምን ሆና ነው እንቁላልም ቂጣም አለበላም? እንዴት እንደሚያምር እኔ በጣም ነው እንቁላል የምወደው። ሁሉ ጊዜ እንቁላል በበላ በጣም ደስ ይለኛል። ቂጣ ኃይል ይስጠኛል፣ እንቁላል ደግሞ ጠንካራ ያደርገኛል። አሁን ልብላ። በጣም ነው የሚያጓጓው። እንዴ ቆይ አንድነት ግን ምን ሆና ነው? እንቁላል ትወዳለህ ቂጣ ትወዳለች። እኔ ምንም ምግብ አልጠላም። ዱባ ብትሉ፣ ድንች ብትሉ፣ ቀይ ስር ብትሉ፣ ካሮት ብትሉ፣ ምንም የምጠላው ምግብ የለም። እንቁላል በጣም ነው የምወደው። ቂጣ፣ ገንፎ፣ ሁሉንም ምግብ ወዳለሁ። ጓደኞቼ እርግጠኛ ነኝ እንደኔ በጣም ምግብ ትወዳላችሁ። እንዴት እንደሚጣፍጥ እኮ ምግብ አልበላም በማለቷ በጣም ነው ያዘንኩት። ሹሹ ታሳዝን። ጓደኞቼ እርግጠኛ ነኝ እንደኔ ምግብ ትወዳላችሁ። ቤተሰቦቻችሁ የሚሰጣችሁ ምግብ ተበላላችሁ። በጣም ነው የሚጣፍጠው። አጫወትም አለውሽ አይደል? ጓደኞቼ ኢትዮጵስ ከነገረችኝ አንዱ ነገር ምን መሰላችሁ? ምግብ አፋችን ውስጥ ሆኖ ማውራት እንደሌለብኝ ነግራኛለች። እኔም እሷ በነገረችኝ መሰረት አፌ ውስጥ ምግብ ኖሮ መቼም አላወራም። ማሚዬ እላቦኛል፣ በጣም እላቦኝ። ማይ ይፈልጋል። ሹሺ እንዴት ጎበዝ ናት! እንደው እስካሁን እች ልጅ ደጅ እያበደች ነው አይደል? እኔ ምን ይሻለኛል? እንደው መጣ ሹሺ። ምን ነው ደግሞ? ምን ሆንሽ? ሹሺ ልጄ። ማሚ እላቤ ራበኝ። ቅድም ቤ ስልሽ እምቢ ብለሻል። እንግዲህ ማሚ አሁን ግን እርቦኛል፣ በጣም ነው እላቤ። ቅድም ቢ ብዬሽ ነበረ። እንግዲህ አልበላሽም እና ምን ላድርግ? አሁን ቅድም ላይ የሰጠሽኝ ምግቦች የት ሄዱ? እኔ እበላቸዋለሁ ፈልጋቸው። ያ ገንፎ እንደሆነ ያ ቂጣ ፍርፍር እንደሆነ በጣም ብዙ ልጆች ቡቻቻም ያን ቂጣ ፍርፍር በጣም ወዶት በልቶ ሄዷል። አይ ጉዴ! እሺ ማሚ ምን ልብላ? ማሚ ሹሺ፣ ማሚ ምን ልብላ? እኔ ምን ልብላ? አላበኝም። ደግሞ አንቺ አሁን ምርጫሽ ራሱ የምግብ ምርጫሽ ግራ ነው የሚያጋባው። አሁን ቆይ ድንች ትበያለሽ? ማሚ ድንች በጣም ነው ወደው።
እንዴ ቆይ ድንች ባይኖርስ ሽሮ ቢኖርስ ሽሮ ሽሮም በጣም ወደለው በላለው አንጫኑ እሺ በላለው ቀይም በላለው እንቶች ልጅ ከመሯ ነው ግን እሺ ለማንኛው እኔ በልቼ አሁን ነው ምግብ የበላሁት ሂጅና እዛ ጋር ምግብ አለ የራበው ሰው የቀረበለትን ይበላል ምክንያቱም ምግብ ደሞ የሚያጣፍጠው ረሃብ ነው ሂጅ እስኪ ቢ እብላ ማሚ እሺ ማሚ አመግናለሁ አሁን እንደው ልትበላ ነው ቢጣ ግን እጅሽን ታጥበሻል? አዎ ማሚ ታጥቤ ነው የመጣሁት ልበላ እኮ ነው የመጣሁት በሳሙና ነው ማሚ ሹሺ በነገራችን ላይ በፊት ታስቸግረኝ የነበረውንና አልበላም ስትል የነበረውን ነው ምግብ እየበላች ያለችው ወይኔ ልጄ እሰይ ቢልኝ ከዚህ በኋላማ አልበላም ካለች ሂጅ ተጫዎች ሲርብሽ ትበያለሽ ነው ምላት ለካም እንደዚህ አይነት ዘዴ አለ በስዕል ጎበዝ በምግብ ጎበዝ ከሆነችልኝ ምን እፈልጋለሁ ወይ ኢትዮጵስ እንደው ምን አይነት ልጅ ነው አሳድግ ያለችኝ ኢትዮጵስዬ ወይ አንድዬ ሹሺን አይሻት አይደል በጣም ተናደርሽ አይደል እንዴ እኔ በቃ አሁን ግን ከሷ ጋር እንዴት ነው መኖር የምችል እንዴ አንድዬ በአንዴ ተስፋ ትቆርጫለሽ እንዴ በመጨረሻ ላይ የሽም ምግቧን እንዴት እንደበላች ከታገሻት ምንም ነገር ታደርጋለሽ እንዴ ኢትዮጵስዬ ግን በቃ ሁሉ ቀን በቃ ታገሱ ታያለሽ እንዴ ግን ይሄ ትዕግስት እኮ ይከብዳል እንዴ አንድዬ ትዕግስት እኮ ፍሬው ጣፋጭ እኮ ነው ስለዚህ መታገስ አለብን እሺ ኢትዮጵስዬ እንግዲህ እኔ እንግዲህ ታግሼ ከሹሺ ጋር ለመኖር ጥረት አደርጋለሁ ኢትዮጵስዬ በርግጥ በጣም ካደከመችኝ በኋላ መጨረሻ ላይ ሲርባት በልታለች አዎ በላች አሁን እንግዲህ ወላጆች አንዳንድ ጊዜ ልጆቻችን እንቢ የሚሉን ስላራባቸው ሊሆን ይችላልና ደሞ እንዲርባቸው ብዙ ጊዜ ውጭ ወጥተው ሲጫወቱ ሲዘሉ ሰዓታቸውን ጠብቀን سنመግባቸው በቀላሉ መብላት ይችላሉ ብዬ አስባለሁ እኔ ምክንያቱም በሹሺ አይቻለሁ ቤተሰቦች አይደል አዎ ልክ ነሽ በጣም ጥሩ አሁን አንድ ሙዚቃን ጋብዛቸውና ተመልሰን እንመጣለን እሺ ጓደኞቼ ተመልሼ እመጣለሁ